በኢትዮጵያ ታሪክ ብቻ አይደለም ካድዋ ጋር አብሮ የሚነሳ ታሪክ ስላላቸው በጥቁር ልጆች የክብር መስገብ የነጻነት ጀብደኛ በመሆን ስማቸውን በወርቅ አጽፈው አልፈዋል። የማይደፈርስ ብሎም ለትውልድ የሚሻገር ታሪክ አስቀምጠው ያለፉ ናቸው። ልዑል ራስ መኮንን ወልደ ሚካኤል ወይም አባቃኘው የግርማዊ ቀዳማዊ አጼ ኃይለ ሥላሴ አባት የገናናው የሸዋ ንጉስ የንጉሥ ኃይለ ሥላሴ ወሰን ሰገዴ ልጅ ልጅ የታላቁ ንጉሠ ነገሥት ዳግማዊ ምኒልክ የአክስት ልጅ የሆኑት ልዑል ራስ መኮንን ወልደ ሚካኤል ግንቦት 2844 ዓ.ም ነበር የተወለዱት። አባታቸው ደጃዝማች ወልደ ሚካኤል ጉዲሳ ይባላሉ። በእናታቸው ደግሞ የሳህለ ሥላሴ ወገን ናቸው። የወይዘሮ ተናኝ ወርቅ ሳህለ ሥላሴ ልጅ የተወለዱት ደረፉ ማርያም በሚባል ስፍራ ነበር። 14 ዓመት እስኪሆናቸው ድረስ ከአባታቸው ጋር ከተቀመጡ በኋላ ወደ ምኒልክ ቤተ መንግስት ሄደው ከአጎታቸው ልጅ ከንጉስ ሚካኤል በኋላም ንጉሰ ነገስት ዳግማዊ አጼ ምኒልክ ጋር ተዋወቁ። የምኒልክ ባለሟል ሆነውም የተሰጣቸውን ስራ ሁሉ በጥንቃቄና በብቃት እያከናወኑ ለመንግስት ስራ ታማኝና ትጉ መሆናቸውን አስመስክረዋል። በጸባያቸው ታጋሽና አስተዋይ ስለነበሩ ከንጉስ ምኒልክ ጋር ጠንካራ ወዳጅ በመሆን እንደ አባትና ልጅ ይተያዩ እንደነበር ታሪካቸው ያሳያል። በ24 ዓመታቸው የባላምባራስነትን ማዕረግ ተሾሙ። በዚያ ወቅት ህጋዊ ሚስታቸውን ወይዘሮ የሽመቤት አሊን አገቡ። በዚያውም የምኒልክና የመኮንን ቤተሰባዊ ዝምድናቸው ጸና። የሐረርጌን ግዛት በማቅናትና በሚገባ በማስተዳደር ለንጉስ ምኒልክ ሀገር የማቅናት ተግባር ብርቱ አጋዥ ነበሩ። ከቤተ መንግስት ባለሟልነት ተነስተው በዘመኑ ከንጉስ በመቀጠል ከፍተኛ ለሆነው የራስ ማዕረግም የበቁ ናቸው። ራስ መኮንን ሐረርን ይወዱት ነበር። እንደ ብዙ ሹማምንት መናገሻ ከተማዋ ተቀምጠው በርቀት የመሩት ሳይሆን ህዝቡን አብሮ በመሆን ተዋደው የመሩ ሰው ናቸው። በተዋጊነታቸው ስማቸው ከፍ ያለ ነው። በጦር ሜዳ ጀብድ ብቻ ሳይሆን በስልጣኔ ጥማትም ሀገር መስራት የሚመኙም ነበሩ። በቱርክ ሞግዚትነት የአባይን ማህፀን በእጇ ማስገባት ያሰበችው ግብጽ በምጽዋ በኩል ብቅ ስትል የዮሐንስ አራተኛን ክንድ ቀምሳለች። ዞራ ተጠማዛ ሐረር ለመግባት ባሰበች ጊዜ ምስራቃዊ ቀጠናን ይመሩ ዘንድ በወቅቱ የ35 ዓመት ጎልማሳ የነበሩት ራስ መኮንን ከተሾሙ በኋላ ግብፅን በማሳፈር ምስራቁ ቀጠና የቀኝ ገዢ ወራሪ ምኞት ብቻ ሆኖ እንዲቀር አድርገዋል። ለምስራቅ የኢትዮጵያ ምድር የነጻነት ምልክት ሆነው የቀኝ ገዢዎችን ቅዠት ያከሸፉት ጀግና ይታሰቡበት ዘንድ በሐረር ከተማ በአባቃኘው ላይ ቁጭ ብለው የሚያሳይ የመታሰቢያ ሐውልት ቆሞላቸዋል። ስልጣኔ አብልጦ ያጓጓቸዋል። ምክንያቱም ልዑሉ የዳግማዊ ምኒልክ መልእክተኛው ነው። ወደ አውሮፓ 2 ጊዜ በመሄዳቸው ነበር የንጉስ ኤድዋርድ 7ኛን የንግስ በዓል ለማክበር ንጉሰ ነገስቱን ወክለው ወደ አውሮፓ ሲጓዙ የስዊዘርላንድንም የለንደንንም ውበትና ስልጣኔን ተመልክተዋል። ኢትዮጵያ በተለይም በጦር መሳሪያ ኢንዱስትሪ ራሷን የቻለች ሀገር ካልሆነች የወራሪና ደም ማስገዛቱ ከባድ እንደሚሆን ቀድመው የተረዱም ናቸው ይባልላቸዋል። በአውሮፓ ጉብኝታቸው ነጻነትና ብልጽግናን ትርጉሙ ምን እንደሆነ ዘልቆ ገብቷቸው ነበር የተመለሱት። ልዑል ራስ መኮንን የአጼ ምኒልክ ተወካይ በመሆን 2 ጊዜ ወደ አውሮፓ ሲጓዙ ወደ ኢጣሊያ በሄዱ ጊዜም የኢጣሊያ ጋዜጦች የውጫሌ ውልን ምክንያት በማድረግ ኢትዮጵያ በኢጣሊያ መንግስት ጥገኝነት ስር እንዳለች አድርገው የሚጽፉትን ጽሑፍ በመመልከታቸው ራስ መኮንን ተቃውሟቸውን ለኢጣሊያ መንግስት ከነገሩ በኋላ ወደ ኢትዮጵያ ተመልሰው የውሉን መበላሸት ለአጼ ምኒልክ አሳውቀዋል። የውጫሌ ውል ያስከተለው የትርጉም ለውጥ መፍትሄው ጦርነት ሲሆን፣ ልዑል ራስ መኮንን ሰራዊታቸውን ይዘው ከአምባላጌ እስከ አድዋ በተደረጉ ውጊያዎች ላይ በመሳተፍ ጀግንነታቸውን አስመስክረዋል። የምኒልክ መመኪያ የጦር መሪ የሐረሩ ልዑል ራስ መኮንን ወልደ ሚካኤል ጉዲሳ በጊዜው አምባላጌን ይዟት የነበረውን ፖሊሲ የተባለውን የጣሊያን ሻለቃ ገጥመው ለሀገራቸው ተፋልመዋል። የራስ መኮንን ጦር የቶሊሲን ጦር እየተከታተለ ድባቅ መጥቶታል። ከውጊያው በኋላ ራስ መኮንን የሻለቃ ቶሊሲን አስክሬን አስፈልገው አይናቸውን ባያቀረረ በክብር እንዲቀበር አደረጉት በማለት ሬድሞንድ ጆናስ ዘ ባትል ኦፍ አድዋ ባለውና ሙሉ ቀን ታሪኩ አጼ ምኒልክና የአድዋ ገድል ብሎ በተረጎሙ መጽሐፍ ላይ ተገልጿል። አባቃኘው ጀግንነት ከመላበስ ባሻገር መልካምነት ሩህሩህ ልብም ተሰጥቷቸው ነበር። ወደ አድዋ ከሄዱት ታላላቅ ሰዎች አንዱም እኚሁ የኃይለ ሥላሴ አባት ራስ መኮንን አንዱ ነበሩ። ጩይ በለው የልፍኝ አሽከሮች፣ ጩይ በለው ሲተኳኩሱ፣
ልዑል ራስ መኮንን ከቤተ መንግስት ባለሟልነት ጀምረው በወታደርነት በጦር መሪነት በግዛት አስተዳዳሪነትና በዲፕሎማትነት በፈጸሟቸው አኩሪ ተግባራት ይታወሳሉ። ልዑል ራስ መኮንን ወልደ ሚካኤል በ1906 ዓመተ ምህረት ላይ ከሐረር ወደ አዲስ አበባ ጉዞ ላይ ያሉ በድንገተኛ ህመም ህይወታቸው ያለፈው ልክ በዛሬዋ ቀን መጋቢት 13 ነበር። ራስ መኮንን በኖሩበት ዘመን የማይፈርስ ስምና ታሪክን አኑረው አልፈዋል።